ታረቀኝ ሙሉን ሞቅ አርጋችሁ ተቀበሉኝ እስኪ ታረቀኝ ወደ መድረኩ እንዴት ነው ሰላም ነው ወይ ታሬ እንዴት ነው ሰላም ነው ሁሉ አማን ነው እግዚአብሔር ይመስገን በቃ አሁን አልተቻልክም አይደለ እንዴት ነው ዝና እንዴት ነው ዝና አሪፍ እግዚአብሔር ይመስገን በጣም ይገርማችሁ አንድ ንጥላ ዜማ ራስ ያለ አይደል አለኝ ሁለት አለ ሁለት አለ አልበም የለህም የለኝ ይሄው ግን ዓለምን እየዞረ ነው አይገርማችሁ ዛሬ በረራ አለ ባረ አረ ንጥላና ውጣ ጎበዝ የጋሞ ጎፋ ልጅ ነህ አሬ አው እናቴም አባቴም ጋሞ ጎፋ ናቸው ጨርቆስ ነው ግን ተወልደ ያደኩ አኔ ተወልጄ ያደኩ ጨርቆስ ነው ወደው ሰፈር ለጨርቆስ ባካችሁ ጨርቆስ የጨርቆስን ስም ያስጠራ ነው ጨርቆስ ማደግ እንዴት ነው ጨርቆስ ማደግ በጣም ደስ ይላል ሁሉ ነገር ስለምታውቅ ያው ደስ ይላል ፍቅር አለ አጥር የለም አጥር የለም አንዱ ላንዱ ይኖራል ደስ ይላል ብዙ ነገር አለ አሪፍ ነው በጣም አዎ በትብብር ያለበት ከሚቆጨ ነገር ማለት አንዱ ጨርቆስ አለ መወለዴ ነውና ቀናው አይቆጭ በእኔ በኩል ጨርቆስ አዎ ዳግም ተወለድኩ ለሚለው ሙዚቃ ከጀመርክ 10 አመት በላይ እንደሆነ አቃለሁ አዎ 10 አመት በደንብ አዎ አሁን መታወቅህ ለሁሉም ጊዜ ያለው የሚለውን ነገር ያሳያል ወይንስ እስከዛሬ ድረስ ለመታወቅ ያረከው ጥረት የለም አዎ እስከዛሬ ድረስ ለመታወቅ ምንም ጥረት አላረኩም የሞከርኩት ነገር አልነበረ እስ ክለብ ላይ መስራት ብቻ ነበር ዱባይ አግኝቻለሁ ተገናኝተናል አዎ ዱባይ ተሰራ ነበር ዱባይ 6 7 አመት ዱባይ ነው የሰራሁት ታው እንጂ አዎ የዱባይ ሼክ እኮ አስተዳዳሪው ራሳቸው 5 አመት ላይ ኖሩት አንተ 8 አመት ዱባይ ቁጭ ብለልኛል አልታረቀኝ ያው ዱባይ ስትኖር የግድ አል መግባት አለበት ራሴ አል ሰይፉ ባለፈው የጋሽ ጥላውን ዘፈን ዘፍረ ነበር አዎ በባይቶ አርጎ ጃን ሰርቼ ነበር አዎ እሱ ነው ሞር ከህዝብ ጋር አገናኘኝ በባይቶ አርጎጆ አዎ በባይቶ አርጎጆ ከዛ ቀጠለ ፍቅርሽ ገብቶ በደሜ አሪፍ አሪፍ ነገር ፈጥሯል ግን የባይቶ አርጎጆ በገጣሚዎቹም በዜማ ሰዎቹም ማላ በጋሽ ጥላውን ገሰሳት ናቂዎችም ዘንድ ቅሬታ አስነሳ አዎ ለምንድን ነው ጥያቄ ማለት ያው መጠየቅ ነበረብኝ ፍቃድ ጠይቅ ያለው ከመጠየቄ በፊት ግን እኔ ስራውን ኦልሞስት ወደ 75% ምናምን ሄጄበታለሁ እየጠየቅ ማለት ነው አዎ ማለት አድራሻውን እየፈልኩ አበበ መለሰ ነው ዜማ ይሰራው እና የጠየቅኩ አድራሻውን እየፈልኩ እሱን ሰራው ብዙ ሰውም ሲነግረኝ በጣም አሪፍ ሰው መሆኑና እንደማይከለከለኝ ስለተነገረኝ በኮንፊደንስ ነው የሰራሁት ስራውን እዛ ደረጃ ላይ አድርሼ አበበ መለሰን ስልክ አገኘው ደወልኩ እስራኤል ነበር እሺ ደወልኩለት ሳምፕሉን ላክልኝ አለኝ የሰራሁት ሳምፕሉን ላክኩለት በጣም አድንቆ ነው አሪፍ እንደሰራሁት አድንቆ ምናም ከነገረኝ በኋላ ግን እንዳትሰራዋለኝ እንዳትለቀዋለኝ እሺ አትችልም አቅም የለህም ወይም ጥሩ አልሰራሁም ቢሆን በቃ ያሳምነኛል እንደምችል ገልጾልኛል ግን አታውጣው ሲል ደግሞ አታውጣው መሰለኝ አንድ ጓደኛዬ ሊሰራው ያስባል ምናም ሲለኝ እኔ እሱ ሲመሰክርልኝ በሱ ባለቤትነት የሆነ ስሜት ተሰምቶኛል አሪፍ ሰርቻለሁ ማለት ነው በዛ ላይ አው ስራው እሸጣ ገንዘብ መታገኝበት ነገር አይደለም ለጥላ ዜማ ለጥላውንም ካለኝ ሪስፔክት በዛ ላይ ዘፈኑን ማንንም ሰው አያውቀውም እንቆቅልሽ ሚላል በመውስጥ የነበረ ዘፈን ነው ከዛ አንጻር በቃ ሄጄ ነበር እንግዲህ 80% ከሰራሁት አይቀር አታውጣውም ቢለኝ ወጣዋል 80 ወጣዋል ያው እንዴ አበበ መለሰ ምን ማለት ፈልጋለህ ምክንያቱም አበበ መለሰን በጣም ይሄ እንደ አይነት አጋጣሚ ለኔ ቴንክ ዩ ሰይፈ በጣም እንደውም ይሄ አጋጣሚ ለኔ አሪፍ ነው በጣም ይቅርታ ልጠይቀው ፈልጋለሁ አንዳንድ ሰዎች ጥሩ ስሜት ላይ እንዳልሆነ አበበ ቀር እንደተሰኘ ሰምቻለሁ እንግዲህ በምን መልኩ ይቅርታ እንደምለው አላቅም በጣም ግን ይሄው ይቅርታ አንተ ተነስና አበበ ይሄው በደግ ብሎ ይቅርታ ይሄው ለአበበ ይቅር መባባል ማጥፍቻለሁ ብሎ ካለ እንግዲህ ይቅር እንድትለው ነው የሚማጸነ ታረቀኝ እንደው ዘፈኑን አስተዋሰኝ እስኪ ዘፈኑ እኔ ልስፈነው እናንተ ዋናው ዘፈን እስኪ ባለው በባይ ተዋርጎ ጆ
በባይ ተዋራልጋ በባይ ተዋራልጋ እንግዲህ ለሊቱ ዋ እንዴት እንጋ ዋ እንዴት እንጋ እኔ መስላል ቴንክ ዩ የነኑ ዜማ እኔ ግጥም ለቀይራ ኦኬ እሺ ይቅርታ ጠየቅኩኝ ይቅርታ ጠየቅኩኝ ላጠፋሁት ሁሉ ላጠፋሁት ሁሉ ድገመው ላጠፋሁት ሁሉ ይቅርታ ብያለሁ ይቅርታ ብያለሁ ይቅር በሉ አሁን እዚህ የራሱን ስራ ማለት የጋሽ ጥላውን ነገር መንካት እኔ ሲነካ ከመደብረኝ ዘፈን መሃል ጋሽ ጥላውን ጋሽ ማሙድ እኔ ሁሉ ሰው በራሱ ነገር ይዞ ሲመጣ ነው ደስ የሚለው አይደለ አለበለዚያ ትንሹን ተና ትንሹ ምናምን የተባለ በሰው ነገር ውስጥ መጥፋት አግባብ አይደለም ብዬ አስባለሁና ሁሉም ሰው አሁን ትልቅ የሆኑት በሆነ ወቅት ላይ የሰው ነገር ይሞክራሉ ግን ጀግንነቱ በኋላ ላይ ራሳቸውን ፈልገው ያገኛሉ አንተም ራስን ፈልገ ያገኘ ይመስለኛል ለዛም ምስክሩ አሁን እዚ ቀጥታ መታቀርበው አዲስ ነጠላ ዜማ ነው እውነት እውነት አዎ ዝግጁ ለዛ ሬዲ ማመስገን የምትፈልገው ናመስገንና አስኪ ፍቅርሽ ገብቶ በደሜ አበሻ እሺ ማመስገን የምፈልገው አለ በዛሬ ላይ ቆሜ ብዙ ነገር ያገዘኛል ዳንሰኛ ቢኒያም ይባላል ማለ ያለ የጠርቆስ ልጅ እነሱን አይተን ነው እኛ ዘፈን የጀመርነው ያው እንግዲህ የሚፈልገው አንድ ርምጃ የሚፈልገው ለደርሽለታለሁ አብሮይ ነው ደስ ይለኛል ከዛው ጭ ብዙ ጓደኞች በተሰቦች አሉኝ ከሌ ከሌ ብሎ ሁሉንም መጥራት ይከብዳል በጣም ነው ማከብረው ማመሰግነው እንግሊዝ ሀገር ሁለት ወንድሞች አሉኝ በብዙ ነገር የሚያግዙኝ ይልካሉ ሰለሞን ሙሉና መስፍን ሙሉ ሰለሞን ሙሉ ወዳቸዋለሁ በተሰበም በሙሉ አረለኛ መላኩ እዚህ ቀጥታ ነው የሚያቀርበው ፍቅርሽ ገብቶ በደሜ በጣም ተወዳጅ ዘፈኑ ነው አልታረቀኝ ወደ መድረኩ ፊራይ ዋለ ሊከለኝ የማለ
ነገር ያጣ የማይቀየ አንደኝ ናቺ ፍቅር ወለላ ከጣስማ ጠንቅ ይጥመኛ ናፈላይ ስለሽ አንቺ ለጣተ ወሎታይ አንቺ ወለሽ ጉዳይ አንተውሽ ልወድሽ ዘላለሜን ሰጠሁሽ ኪዳን ቀለበቴን አሰላስላለሁ ዛሬም ደግሜ የለየልኝ ፍቅርሽ ገብቶ በደሜ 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 ፍቅርሽ ገብቶ በደሜ